የመጀመሪያው እንግዲህ አሸወይኔ የሆነው ሁነት እንደተመለከታችሁት ነበር። አሸወይኔ የሆነው ሁነት እንደተመለከታችሁት ነበር። ወደ ቀጣዩው እስቲ ሁነት ደግሞ እንሸጋገር። ከዛ በፊት ግን እንደው በቦታው ነበራችሁ እናንተኛ ከዚህ ሆነን እየተከታተልን ነበር። ያገኘናቸው ቅንሰው እንዴት ነበር? ከእናንተ ጋር እንደው ቃለ መጠይቅ አድርጎ የቀንነት ሽልማቱን ለመውሰድ ብዙ ፈቃደኛ አልነበሩም። ምንድን ነው የሰጧችሁ ምክንያት? በመጀመሪያ ይሄንን ሁነት ስንቀርጽ ፍጽ ካሜራ መደበቁ በጣም ከባድ ነበር። ካፌ ውስጥ ሄደ መሰቃቀል አትችልም፣ ሰው ያቀዋል። ደብቀ ደሞ ለመቀመጥ ስትሞክር ወይ በር ወይ አስተናጋጅ ወይ ወንበር ይሸፍናል። እና እንደ ተመለከታችሁ ተመልካቾቻችን ይቅርታን ጠይቃለን። በጣም ክሊር የሆነ ኢሜጅ መስጠት አልቻለም ለተመልካቾች። ግን ከውጭ ሆነው ካሜራማኖች የተቻላቸው ለመያዝ ሞክረዋል። በዚህ ሁነት ውስጥ ይያለ እንደው መሃል ላይ ተስፋ ቆርጠን ሰው አይሰማቸውም በቃ ሁሉም ሰው የራሱ ወሬ ነው ላይ ነው ብለን ልንሄድ ስንል አንድ አባት ብድግ ብለው መጥተው ና ያንቺ ብለው ይዘዋት ሄዱ። መታወቂያ ጠይቀዋታል። መታወቂያ ጠይቀዋት ለምንድን ነው 18 አመት አልፏታል አላለፋት የሚለው የሚያስቡበት ጥግ በጣም ትልቅ ነው። በጣም የሚገርም ነው። ይሄ እንግዲህ በእድሜ ጊዜ ውስጥ መረጋጋትና ቀስ ብሎ ማስተዋልን ታመጣለ ይመስለኛል። ብዙ ጊዜ ለሙከራ ስንወጣ እንደዚህ አይነት አባቶችን አግኝተናል። የሚያረጉት ነገር ከሌላው ሰው ሁሉ የሚለያል። በማስተዋል ነው የሚንቀሳቀሱት፣ በብስለት ነውና ይዘዋት ቀስ ብለው ሄዱ። ምክንያቱም የሴንተሯ ዋናዋ እርዳታ የሚያስፈልጋት እሷ ነች። ሌላ ጭቅጭቅ ውስጥ አልገቡ። እሷን ይዘው ሄዱና እየሄዱ የሚሏት የነበረው ነገር ምንድን ነው? ቤተሰቦች ያውቃሉ ወይ እዚህ መገኘትሽን? ምን ሰሪያለሽ እዚህ? ትምህርት ቤት እስ ያውቃል? ለመሆኑ ትምህርት አልቋል? ነይ ትምህርት ቤት እንሄዳለን፣ ወይም ቤተሰቦች ጋር ወስድሻለሁ እያሉ ይዘዋት እየሄዱ እንግዲህ እኛ ሄደን አዎ ካሜራ ነው አልናቸው። አልተናደዱም። በጣም ደስ የሚል ሪስፖንስ ነበራቸው። ፈገግ ብለው ምናም ግራ መጋባትን ፊታቸው ላይ ነበር። ግን እኔ ቀርቤ እና ያለ ኢንተርቪው መስጠቱ አስፈልጊ አይደለም፣ ማድረግ የነበረብኝን አድርጌ ጨርሻለሁ እና ያሉት እሳቸው በጣም ነው እናመሰግነው። እሳቸውም ልጆቻቸው ይኮራሉ ይሄን ሲያዩ። ምክንያቱም የእሳቸውም ልጅ እንደዚህ ሌላ ቦታ የሚረዳት የሚያግዛት ሰው እግዚአብሔር ያስቀምጥላታል ብለን እናምናለን። ስለዚህ እጅግ በጣም ነው የምናመሰግናቸው እኚህን አባት። ከዛ በኋላ ግን እሳቸው ይዘዋት ሲሄዱ አንድ ወጣት ፊቱን አዙሮ እንዳትንቀሳቀስ ብሎ ያዘው፣ ቶኒን ያዘው። በኋላ ላይ ለምንድን ነው እንደዚህ ያደረግከው ስለው እሳቸውን ተከትሎ እንዳያስቸግራቸው እኔ መያዝ ነበረብኝ አለ። እሱም እንግዲህ ቴሌቪዥን ላይ መቅረብ አልፈለግኩም አለ በራሱ ምክንያት። እሱንም አመስግነን ነው እንግዲህ የተለያየ ነው። ልክ ነው እንግዲህ ያልከው ነገር አሁን እኛ አባቴ ይህንን ነገር ሲያደርጉ ይመለከተኛል ብለው ነው። ለእሳቸው የሚያደርጉት ነገር ደግሞ ለሌላውም ሰው ይጋባል አይደል? ከዚህ ቀደም ነፍሱን ይማርና ወጣቱ ድምጻዊ ታምራት ደስታ በቅልቦች የሬዲዮ ፕሮግራማችን ላይ እንግዳችን ሆኖ ያጫወተን ነበረ። ምናልባት ያልሰሙት ካሉ በዩቲዩብ ገጻችን ላይ ሊያገኙት ይችላሉ። ይህንን ከታምራት ጋር ያደረግነውን ቆይታና በህይወቱ በጎ ያደረገችለትን አንዲት ቅን ኢትዮጵያዊት ያመሰግን ነበረ። ሳውዲ አረቢያ ሆኖ በስራ ላይ ድንገት ወድቆ እሷ እንዴት እንክብካቤ እንዳረገችለት እና ለወራት ነው የተንከባከበችኛል እና መጨረሻ ላይ ለምንድን ነው እንዲህ የምታደርጊው? ለምንድን ነው በዚህ ደረጃ ቅን ይሆንሽው ስላት አለ ሁለት ልጆቼ አሜሪካን ሀገር አሉ። እኔ ለአንተ በጎ ሳደርግልህ እግዚአብሔር ልጆቼን እዛ ይጠብቅልኛል። አየው ሰው ልጅ ቤት ርቀት እንደሚያስብ ገባ። የምታደርገው በጎነት መልሶ ይከፍልሃል የሚባለው ለአንተም ባይሆን አንተ እዚህ ጋር የሆነች ልጅ ላይ ጥቃት ሲደርስ መብለ እያየ ስታልፍ ያንተ እህት፣ ያንተ ሚስት፣ ያንተ ልጅ እዛ ቦታ ደግሞ ሌላ ቦታ ላይ ጥቃት ሊደርስባቸው ይችላል። የኔ ጉዳይ ነው የዚች ልጅ ጉዳይ ብሎ ማሰብ ያስፈልጋል። እና እኚህ አባት ያደረጉት ነገር በጣም የሚያስደስት ነው። በጣም እናመሰግናለን ነው የምንላቸው። ግን ያ ሁሉም ሰው በየራሱ ምክንያት ደግሞ ቴሌቪዥን ላይ መቅረብ አይፈልግም እና እሱንም አክብረን ግን እናመሰግናለን ብለናል። ሁለተኛው ሁነት እንግዲህ አንዲት ሴት ልጅ ይኖራታል። ልጁ እንግዲህ በሜካፕ ነው የሚሰራ፣ በአልባስ ገና ጽንስ ነው፣ አልተወለደም። እርጉዝ ናት። ከባሏ ጋር መንገድ ላይ እየተጓዘች እያለ ከባድ ቃት ልሰራው ነው ሊታውልልል ከባድ እቃ ይዛ ትሄዳለች። እንግዲህ ተሸክማ እሱ ደግሞ ያመናጨቀ ቶሎ ቶሎ ሂጂ እንጂ ምን ማለትሽ ነው እያለ ነው ያመናጨቀ። ከባዱን እቃ ያዘችው እሷ ነች። እሷ ደግሞ ደክሟታል። በዚህ ላይ ነፍሰ ጡር ነች። ነፍሰ ጡር ነው። እሱ ደግሞ አቢዝ ያረጋ ያሰቃያታል። ነይ እንጂ ፍጠኝ፣ ያጂ በስርዓቱ እቃውን ምናምን ነው የሚለው። ስልክ ያወራልና እንዲህ አይነት ባሎች አሉ አይደለም? አሉ፣ በጣም የምናያቸው በየአካባቢያችን። እና እንዲህ ያለ ሰው ቢገጥመን አጠገባችን ብናገኝ
ምን እናደርጋለን የሚለውን ነው የምናየው። ስለዚህ በቀጥታ ወደ ማህበረሰቡ ሄደን ይሄንን እውነት እናያለን። ከዛ በፊት ግን ተዋናዮቹ ምን ያህል እንደተዘጋጁና ሳዲ እንግዲህ አስረግዘሽ አምጫት። ሜካፕ ሰርተሽ ለማለት መጥቷል መሰለኝ። እዚህ ሲሆን ትቅለሰለሳለ ጥቀመጭ አይዞሽ ምናምን አልክ። ስትወጣ ግን ልታጉላላት ነው አይደል? ዲያማ ካራክተሩ ራሱ ስለሆነ የግድ ነው። እኔ ግን እንዲህ ነኝ። እኔ ግን የዋህ ነኝ። ይሽሩላሉ። የዋህና ምስኪን ነኝ ነው የምትለው? ቅን ነኝ ማለት ሰው ለራሱ አይናገርም። ግን መስለኛል ይመስለኛል ደስ ይላል። እንግዲህ ተመልካቾቻችን እንደምትመለከቱት ነው ቶኒ እንግዲህ በጣም በጣም እዚህ ፕሮግራም ላይ ፌመስ ይሁንክ። በየመንገዱ አሁን ሰው ሁሉ በቁም ነገር የሚያይከ ይመስለኛል። አይ እንዲያኝ ማጸናሉ ካራክተር ነው ጀስት ይሄ እንትን ነው ምንድነው ሲቹዌሽን ስለሆነ እንደማንኛውም ተዋናይ ተዋና ነው ይሄ ተዋና ነው just በተፈጥሮ ይገን በጣም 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 ብዬ ባልናገርም መቼም ያው ጥሩ ነኝ ብዬ አስባለሁ። ግን ያው ተመልካቾቻችንም ይሄንን ነገር እናስተላልፈው እንድንማርበት እንድማሩበት ሁሉም አይደል እንደዛ ነው። ስለዚህ ወደፊት ሲያዩኝ ይሄ ጥሩ ሰው እንደሚሉኝ እርግጠኛ ነኝ። አለማስተማር እኮ ራሱ እንደዚህ አይነት ገጸባሪያትን ይዞ ህብረተሰቡ ጋር መቅረብ ራሱ እኮ ቅንነት ነው። በጣም ይሄን ነው ትልቁ ነገር። አሁን አየህ ማቅረቡ ራሱ ቅንነት ነው። ቢመጡኝም መስዋዕት ቼጎቬራ በለኝ። ቼጎቬራ በጣም የቅልቦች ቼጎቬራችን ነው። በጣም በጣም ቴንክ ዩ። በጣም እንዴት ነው ጄሪ? ሰላም ነው እንግዲህ ያው አርግዣለሁ። በጣም መስሏል። ግን ስንት ጨርቅ ነው የከተተ? አይ ተው ጨርቅ አይደለም ሹራብ ነው። ሹራብ አነሰሽ ግን ነው ተታያለሽ። ይስተካከላል ያው አንሷል። ትንሽ መጨመር ያስፈልጋል መሰለኝ ሰዎች እንዲያዩት በለ። ምክንያቱም የምትይዘውን እቃ መሸከም ያቃታት በጣም እርግዝና አይገፋ ሴት ብትሆን የበለጠ ህዝቡ ጣልቃ ሊገባ ይችላል ብዬ አስባለሁ። አው እንግዲህ ተካከለ እንደሚታየው ትንሽ ነው እነተም እንግዲህ እናስተካክለዋለን። አሁን ስንወጣ ወይ 3 ወር ቆይተን መጣለን። አሁን 3 ወር ነው የሚመስለው። ስለዚህ ይሄ 3 ወር አይደለም ከዛ በላይ ነው አይደል? ጄሪ ይሄ 3 ወርማ አይደለም። አንተ ይሄ 3 ወር እንዴ ነው የምታውቀው? እኔ እንግዲህ መቼም ያው ልጅ ከነበረልም ከነበረልም ዳው ይሄ 3 ወር ተኩል ከሶስት ወር በኋላ ነው የምቆጥረው ማለት ነው። ጄሪ የልጆች እናት ነሽ አንቺ። እንግዲህ አሁን ይሄ ሲቹዌሽን አንዲት ነፍሰ ጡር እናት ቀመሸከም ከብዷት ባሏ ደግሞ በስርዓቱ ያሽ እንጂ ፍጠኝ እንጂ ይያለ ሲያጉላላት ነው የምንሰራው። ስለዚህ አልፈሽበታል ይሄንን የርግዝናውን ህይወት ማለት ነው። ግን እንዲህ አይነት ታሪክ መስራቱ ደግሞ ከባድ ሊሆን ይችላል። ምን ተሰማሽ? ምን ተዘጋጀሽ? ያው ከባድ የሚሆን ነው ይመስለኝ። እንግዲህ ሰውም ጥሩ የሚያግዘኝ ሰው የሚረዳኝ ሰው ይመጣል ብዬ አስባለሁ። ምክንያቱም ይሄ ብቻ አይሆንም። ከፍ ያለ እርግዝና አዎ ጨማምረንበት በደንብ ከፍ ሲል ከፍ ያለ እርግዝና ነው የምናደርገው። ያው ወይ ለመውለድ የተቃረበች አይነት ሴት እርግዝና ስለምናደርገው የሚረዳኝ ሰው ይመጣል ብዬ አስባለሁ። ምክንያቱም ከባድ ነው በዚህ እርግዝና ላይ እንደገና ሸክምም ስለሚኖረው ያው ባለቤቴ ደግሞ ምንም ለማገዝ ፈቃደኛ አይደለም። ችግር የለውም አለግዝሽ። ስለዚህ እንግዲህ የሚረዳኝ ሰው ይኖራል ብዬ ተስፋ አደርጋለሁ። ያው ሰው ይጨክናል ብዬ አላስብም። ባበል ቶኒ ተዘጋጀህ በደንብ አይደል? አዎ ተዘጋጅቻለሁ። አንተ መጀመሪያ አከባቢ ነበር ትንሽ ፍርሃት የነበረብህ? እየቆየንን ፕሮግራም እየተላመድከው ስትሄድ ምንም የምትፈራው ነገር ጠፋ? አዎ ያስተማሪነቱ እንደሚበዛ ሳቅ። ሰው ለእንቱን ይሞቴል እንዴ? ለሙያው ለሙያው ትላልና በቃ ስታየው አሁንት ህብረተሰቡ እንዲማርበት ነው የምንሰራው። ስለዚህ ያለንን መስጠት አለብን ብለን ነው ሁላችንም ያደረግን ያለነውና ይሄኛውም ሲቹዌሽን ያው ከባድ ነው። ያሰድብ ይችላል እንዳና ብዙም ባያደርስብህ ደምን መብቴ ነው ብለህ ታስባለ እንደ ካራክተሩ ማለት ነው እንጂ ያው መብት አይደለም። ሲሪየስ ማንንም ሰው ማገዝ አለበት ባለቤት እስከሆነ ድረስ ሼር ማድረግ አለበት።
ባለቤትም ባይሆን እንደው አንዲት ነፍሰ ጡር ሴት ሸክም እንደዚህ እንድትይዛ አይፈቀድምና ይዛ ብናገኝ እኮ መርዳት ማገዝም አለብን እንኳን ባሏ እንዲስ ይናገራል። አሁን የኛ ጥያቄ በዚህ ሁኔታ ውስጥ ሰዎች ጣልቃ ገብተው ይገላግሏቸዋል እርዳታ ያደርጋሉ ወይም ደግሞ በቃላት ተናግረው ብቻ ያልፋሉ ወይንስ አይቶ እንዳላየ ያልፋሉ የሚለው ነው ማየት የምንፈልገው። የትኛውን ተረጥራለህ አንተ? እኔ ዴፊኒትሊ ሰው ያገዘናል ብዬ ነው የማስበው። ወይም ደግሞ በጣም ብዙ ቀን እናገኛለን አይደለም እንደዚህ እርግስታ መናጭቅ ያው እንዴ ተረባርበው እኔንም ያው በቸም ዳይናገሩኝም አይናኩኝም ያው ገብቷል ባልኛ ስለዚህ ምን አይነት ሰይጣን ይያለ ሊያገዛት ይችላል ብዬ ተበቃለሁ ያገዛታልና ረፍ ብለውላ የሚሰማኝ አይመስለኝም እስቲ እና ያውና ከመቱኝም ይምቱኝ። ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸውን ይቅርታ ሳንጠይቃቸው በጎ ያደረጉልንን ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። እስኪ ለአዲሱ አመት ወዳጅ ዘመዶቻችንን በፍቅር በይቅርታ በመስጋና ሰርፕራይዝ እናርጋቸው። አዎ በርግጠኝነት እርሶ ቢያንስ አንድ ሰው ሰርፕራይዝ ማድረግ ይችላሉ። ይሁሉት እንዲያደርጉ ወዳጅ ዘመዶን ሲያስደስቱ ሰርፕራይዝ ሲያደርጉ በስልኮ አሊያም በካሜራው ቀረጽ ያደርጉና ቪዲዮን ለኛ ይላኩልን። እኛም በጅጉ አዝናይ ነው ያልነውን የሰርፕራይዝ ቪዲዮ መርጠን ለአዲሱ አመት ሞቅ አድርገን እንሸልማለን። ግን ደግሞ የሚልኩልን ቪዲዮ የምስልና የድምጽ ጥራቱ በጅጉ የተጠበቀ መሆኑ እርግጠኛ ይሁኑ። ሌላ ማራጭ ቅን ወዳጆን ሲያስፈነድቁ ሰርፕራይዝ ሲያደርጉ እኛ በጥራት እንድንቀርጽሉ የሚፈልጉ ከሆነ ይሄው አድራሻችን ይደውሉልን። ባንድ ድንጋይ ሁለት ወፍ ማለት ይሄ ነው። በቅን ልቦና ወዳጅ ዘመዶን ሰርፕራይዝ ሲያደርጉ ቪዲዮ ቀርጸው ይላኩልን። እናም ስለ ቅንነቱ ይሸለሙ። መልካም በዓል ሰላማችሁን ያብዛላችሁ። አባከነ ምን እኔኩ ጉርኩ ነው እንኳን ቆይሽ ትንሽ ናይ ያኛ እሺ ወያዝልኛ እንዴት ልሁን ታዲያ ሳትር አይለኝም እና ደከመኝ እንዴት ልምጣ ታዲያ እሺ ቃስ ልኩ መጣለው ሰማው ትላንትና መጭ ይቅርታ ለምን አንሄድም እሺ ይሄድኩ እንደና አባክሽን ይኸውልሽ እኔ ይኸውልሽ ሳት እሺ ያዝልኛ እንዴ በቃ አኔ እኔንም ይዘው እንዴት ነው ራስ አትልም እንዴ ታነሽልኝ እና ሰላም እንዴ እሺ አንሽልኝ በለ ራስ አት ምንድነው ሰው ሰው ታስቸግሪ አቤት አንደኛ ስራ እየረፈደብኝ ነው እና ምን ችግር አለ እ ራስዋ ተያዝ ነይ አቃተኝ ሄሎ ወደዛ ነው የምትል ቋንዴ ምንድነው የምትይ እሺ ወይ አንተ ያዝልኝ እኔ እኔ የሴት ቀማሪ ዝም እሺ እንዴት ልሁን ታዲያ ነያ ጅና እሺ የሚያገልሽ ነው ካለ ጥሩ ነው እኔ ምንም እንትን የለኝ እሺ ወይ እዛች ጋር መታጠፊያው ጋር ነይ እሺ መታጠፊያው እሺ አዎ እዚህ ጋር የሚያገዘኝ ሰው አገኘ እሺ እሺ ብሬስ ነይ እሺ እሺ እኔ ተንጓተትን እዚህ ድረስ እንምጣ እሺ እንዴት አቃተኝ እንዴት ልሁን ታዲያ ለምንድን ነው ግን አንቺ የምታገጃት ለማሰጫት ነው እሷት ይዘው ምን ነሽ አንቺ ጥሩ ሰው ነሽ እና መሰግናለን ቀለቦች አንቺ ጥሩ ሰው ነሽ እና መሰግናለን አጫው ጨውላ ዋው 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 ናይ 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 አንቺው በጣም እኔ በጣም ነበር የዘገነነኝ የምር ነበር የመሰለኝ እንደዚህ አይነት ሰው በኢትዮጵያ ውስጥ አለ ብዬ አልገምትም ነበር እና በጣም ነው የደነገጥኩት እኔ እንደዚህ ለማስተማሪያም ብዬ አላሰብኩም ነበር ግን በጣም ነው የሚዘገነነው እንደዚህ አይነት ካለ እንጃ
እኛም ይሄን ሁነት አስበን እየሰራነው ብዙ እንደዚህ ሊፈጠሩ ይችላሉና እስቲ ማን ቀን ይሆነ እንደዚህ መልካም ሰው ቆሞ ያናግራል ነበር ከመጀመሪያው ጀምሮ እንዳየሻቸው ነበር ይቆምሹና ለመርዳት ነበር ይሞከሩ አዎ እንድረዳት ነበር ምክንያቱም ነፍሰ ጦር ሆና ፌስታሊዛ እንደዛ ሲያመናጭቃት እኔ በጣም ለደነገጥኩት የሰል ለምን ላትፈታውም እንደዚህ አይነት ጉዳይ ከሆነ ያሽ ነበርና ያደመጥንሽ ልክ ነው ባልና ሚስት ማካከል እንደዚህ መተሳሰብ ከሌለ ልክ አይደለም ማለት ነው አዎ በጣም ልክ አይደለም ባልና ሚስት ማለት በቃ አንዴ ከተጋቡ በኋላ አንድ ናቸው ሁለት ብሎ ነገር የለም ስለዚህ እሱም እንዲያስብላት እሷም እንድታስብለት መተሳሰብ መኖር አለበት ብየንም ማምናው በጣም እናመሰግናለን ዛፉ እግዚአብሔር ይስጥልን እንዳንቺ አይነት ቀን የሆነ ሰው ደግሞ ኢትዮጵያ ላይ ይብዛልን አሜን አሜን ተመልካቾቻችን እንደታደማችሁት እዚህ ሲኤምሲ አካባቢ የሰራ ነው ሁነት በጣም ደስ የሚል ነበር እንግዲህ አንድ ቀን ልብ ያላትን ሴት አግኝተናል መልካም ፈቃዷንም ስለሰጠችን እጅግ በጣም አርገን እናመሰግናለን ስምሽን ማን እንበል ማዘምላው ማዘምላው ማዛ መላኩ ትባላለች እዚህ አካባቢ ለምን ነበር የመጣሽው ለስራ እቃለት ገዢ ነበር የመጣሽው አዎ ከዛው ለምን ትናያየሽው ያው አይ አፋር ስለሆነሽ ነው እንጂ እዚህ አካባቢ የተደረገውን ሁኔታ አይታለች በኋላ ግን የምትገዛውን ነገር ጥላ በቃ ላግዛት እርግዟን ብላ ነበር ሄደችው አይደል አዎ ለምን ነገር ለምን አገሻት በጣም ስለተሸገረት ያየሁዋ ነው አይደለ ተሸግሯ ስለነበር ከቤት የወጣሽበትን ምክንያት እስቲ በደንብ ብታስረጅ ለቤት ከለወጣ አስቤዛ ለመግዛት አስቤዛ ልትገዢ ማለት ነው የሥራ ሙያሽ ምን ላይ ነው የቤት ሥራ የቤት ሥራ ላይ ነበር የምትሰራ ይሄንን አስቤዛ ለመግዛት ወጣ ነው እንግዲህ ይሄን ሁነት ያጋጠማትና እንዳንቺ አይነት ኢትዮጵያዊ ይብዙልን እንዳለን በጣም እናመሰግናለን አሜን አሁን ለዚህች ቅልብ ብላላት ማዓዛ ምንሻለም ይሆናል እስቲ ከፈት አርጉት ከፈት አርጉላት እስቲ ይሄው ባለ ትራሱ ባለ ግርማ ሞገስ ይባላል ይሄ ሰዓት ይሄን ሰዓት አስረስ ስታይ እንግዲህ ስታይ ያደረክሽው ቅን ነገር ትዝ እንዲልሽ በኋላም አልፎም ደግሞ ወደ ፊት ስትኖሪ ቅንና መልካም ነገሮችን ልታረጊ ማበረታቻ እንዲሆንሽ ነው አሜን እሺ አጣጥሁላት ቅንነት ቋንቋ ነው በሁላችንም ልብ ውስጥ አፍጦ የሚሰማ የሚል መርህ ይዘን እንደዚህ ለሁላችንም ልብ የሚጣፍጡ የቅንነት ታሪኮችን እየቃኘን እንገኛለን አሁን ደግሞ የተለየ ነበር በጣም የምትገርም ቅን ልጅ ነው ያገኘነው ምስኪናት በጣም ነው የምታሳዝኑ አንጀት ተበላለች ምክንያቱም ብዙ ሰው የየራሱን አስተያየት እየሰጠበት ያልፋል ጉዳዩ ላይ የሷ ግን እናንተ እየተጨቃጨቃችሁ ሁሉ ዝም ብለህ ይዛ ተከተላችሁ ነበርና በጣም የምታሳዝን ልጅ ነች የገጠመች ሌላም ሰው አለ በጣም ቅን ሰው ነበር በስማም ሁሉም ፍክስ ያለ የሚያልፍ ማለት ነው ያው እንደ ቅነትን ቆጥሯለን ምንም ባይናገር ማለት ነው አንዳንድ ሰዎችም ሊያግዙን መተው ምን አገባችሁ እናም ይያልኩ ነበርና ያልፋሉ እቺ ግን ረፊም ይያልኳት ማገዛለብኝ ብላ ያገዘችውና በጣም ጥሩ ትልቅ ሰው ነች ጀሪ አዎ ማለት ያናገራት ሱራፊ ታያላት ሁሉ አትሱናት ሰማውም ነበር እኔን ነበር ምታናገረኝ የት ነሽ የት ላድረስልሽ ነው ያለች የነበረውና አላየችው አይታኮን ሌሎቹ እናግዛት እየጠየቁት ነበር እሱን አይቻልም አትንኩ ሲል ተታማት ባን ሄደችው ጠይቀዋለች ለምን አለችኮ ፈራች ደፍራማ መያዙ ፈራች እጂ ግን ጭራሽ አትሰማውም ያን ምን አገባሽ ይያላት እኔ ነው የቱ ጋር አድርስልሽ ቤት የት ነው ልወስድልሽ የምትፈልጊው ይያለች በጣም ምታሳዝን ከሱ ጋር መጨቃጨቅ አይደለም የፈልገው አዎ ማገዟ አነሳችሁኮ በቃ ወዲያ ፌስታሉን አንስተዋለችና እየሄደች ነው እኔ ነው እሱ ይያወራት እኔ ነው ምታናገረኝ የት ልወስድልሽ ይያለች በጣም ምታሳዝን በእውነት በጣም ምትገርም ልጅ ናት በጣም ደስ የምትልኝ ያገኘ ነው እንግዲህ እግዚአብሔር ይባርክሽ ነው ሌላ ምን እንላለን እንደዚህ አይነት ሰዎች ስናገኝ እንደው ኢትዮጵያችን እንዲህ አይነት ሰዎች ዙላት ነው እኛም ሁላችንም የምንማርባት ልጅ ናት እኔም ቢሆን አደርጋለሁ ይብዬ በጠይቃ አንተም ሁሉም ሰው ራሱን መጠየቅ ይችላል እሷ ያደረገችውን ነገር ለማክበር ማለት ነው በዚህ ደረጃ ከፍ ያለ ገዛ የሚያደርጉ ሰዎች አሉና ብዙ የምንማርባቸውን ሰዎች ያገኘን ነው እዚህ ፕሮግራም ላይ በጣም ብዙ ምናልባት ሁሌ እንደምንለው የማህበራዊ ጉዳዮች ላይ የሚሰሩ ድርጅቶች የሚሆኑ አጥኚዎች
በዚህ ጉዳይ ላይ ጥናት ቢያደርጉ የሚያገኙአቸው ምላሾች ብዙ ናቸው። እኔ አሁን ደጋግም የማያቸው በኑሯቸው አነስተኛ ደረጃ ላይ ያሉ ምስኪን ሰዎች አሉ። እነሱ ሰዎች ሌሎችን ሰዎች ለማገዝ ነው በቀጥታ እርምጃ የሚወስዱት። አያሰላስሉትም ጉዳዩን። አንዳንዴ መማር ብዙ ነገር ከዛም ከዚህም ብዙ ነገሮችን ስታይ ወደ ቅንነት ለመሄድ ያስቸግራል። እንዲ ሊሆን ይችላል እንደዚህ እዛ ማስላት ውስጥ አይገቡም። ከዚህ ቀደምም ለባል በሰራ ነው ፕሮግራም ተመልክታችኋል። ምንድነው መኪና የሚያስቆም ልጅ ነው አነስተኛ ገቢ ላይ ያለ አንድ ጃኬት ለሱ ትልቅ ቁም ነገር ነው ግን እንደ ቁም ነገር አላየውም አንስቶ ጃኬቱን ይሰጥ። እንዲ አይነት ደሞ አሉ ትሁት የሆኑ ሰዎች በቃ ከልባቸው የእውነት ቅን የሆኑ። በጣም እናመሰግናለን። እግዚአብሔር አብዝቶ ይባርክሽ ነው ምን መልካም እናንተንም እናመሰግናለን። እናመሰግናለን። እሺ እሺ መልካም። ቅንነት ቋንቋ ነው በሁላችንም ልብ ጣፍጦ የሚሰማ። ቅንነት እኮ ዜማም ነው ለእያንዳንዳችን ህሊና የሚስማማ። አዎ ገጣሚ ናት ነው ይሉ ቤት መጣ ቤት መጣ ድርግም ነው። እሺ ኤጋ ቆርቆሮ አስተዋቂ የኤጋ ቆርቆሮ በቅንነት ከኛ ጋር መስራት ከፈለጋችሁ በዛ ስፖንሰር አድርጉ ለማለት ነው። እንግዲህ ተመልካቾቻችን ባያችሁት ነገር እንደተዝናናችሁበት እንደተማራችሁበት እናምናለን። አንዲት ነፍሰ ጡር ሴት ተቃሸክመን መንገድ ላይ ከቀብራራው ባሏ ጋር ነው የወሰድናችሁና ብዙ ሰው አስተያየት እየሰጠ ሲያልፍ አንዲት በጣም የምትገርም አንጀት የምትበላ ሴት መጣ አግዘዋለችና በቤት ውስጥ ስራ ነው መተዳደረው የቤት ሰራተኛ ነኝ አለችና መኪና ውስጥ ስቱዲዮ ውስጥ ወስደን ትንሽ ደቂቃ እንቅረስሽ ስንላት አይ አሰሬ እቃ ግዢ ብላኔ ላከችኝና ሰዓት ይሄድብኛል ገዝቼ መሄድ አለብኝ አለች። ስለዚህ እንደዛ ከሆነ እዛው አካባቢ ቆስጣ ድንች እየገዛች ነበር እዚሁ እየገዛሽ እናውራ ብለን አይደለ ጸዲ ኢንተርቪው አደረግሻትና ከመጀመሪያው ጀምሮ እስከ መጨረሻው እየተቆጣት ሁሉ ያቺን ነፍሰ ጡር ሴት ስታግዝ ነበር። ተመልካቾቻችንም እንዳያችሁት ደስ የምትል ልጅ ነው ያገኘነው በዚህ ሁነት። ከዚህ ቀደም ለበዓል ባዘጋጀነው ሁነት ላይ ሙዝ በየቦታው የሚጥሉ ወጣቶች ነበሩና በጣም ያስደነገጠን ያስተማረንም ቅን ሰው ነበረ። በማንሳት አንዳንዴ በመናገር ብቻ ወይ በመሳደብ ወይ ስለ ነገሩ አስተያየት በመስጠት ብቻ አይደለም ቅን መሆንም እንችለው። ምንም አልተናገረችም ስትከተላቸው ባልየውን መጥፎ ቃል አላወጣችም ብቻ እቃውን እያየች እንደው ለመቀበል ፈለገ ከች በኋላ ተቀብላ ተሸክማ ከሄደች በኋላ ነበር ያዝናትና ያስገርማል። ያንዳንድ ሰው ቅንነት ደግሞ ምን ድረስ እንደሆነና በምን አይነት መንገድ አንጸባርቆ ተመልሶ እንደሚመጣ አታቀም። እንግዲህ ነፍሰ ጡር ሴት ይዘል ሊሆን ይችላል ሹገር ዳዲ ይዘል ሊሆን ይችላል ተማሪ ይዘል ሊሆን ይችላል ምንም አይነት ካራክተር ይሁን ተመልካቾቻችን በመትሰሩበት ቦታ ሻይ ቡና ይያላችሁ እየተጫዋወታችሁ ወክ ያረጋችሁ ታክሲ እየጠበቃችሁ መቼና በምን ሰዓት እንደምንገኝ አይታወቅም። በእያላችሁበት በቅንነት ቆዩን ሀገራችን ላይ ቅን ይብዛልን እንላለን። አዎ ነገ የርሶ ተራ ሊሆን ይችላል። ስለዚህ ናቲ እንዳለው በቅንነት ይጠብቁን። ለማንኛውም አብራችሁን ስለቆያችሁ እናመሰግናለን። ይህንን ፕሮግራማችንን በአጋርነት ከኛ ጋር ያደረሱ የሚገኙት በተባበሩት መንግስታት በሴቶች ጉዳይ ላይ አትክሮ የሚሰራው ድርጅት UN Women እንዲሁም ደግሞ ሀበሻ ቢራ ደጉን ሀበሻ የእጅ ሰዓትን በተጨማሪነት በመሸለምም አብሮን ቆይታ ያደረገ ስላለን እናመሰግናለን። እነዚህም ሁለቱን ድርጅቶች አመስግነን እንሰነባበታለን። ይህ ፕሮግራማችን ዘወትር እሁድ ከ10 ሰዓት እስከ 11 ሰዓት በፋና ቴሌቪዥን የሚቀርብ ይሆናል ማለት ነው። አብራችሁን ስለነበራችሁ ከልባችን እናመሰግናለን። ሁሌ ሬዲዮ ላይ እንደምንለው ብንልስ ለምንወዳቸው ፍቅራችንን ሳንገልጽላቸው ላስቀየምናቸው ይቅርታን ሳንጠይቃቸው በጎ ላደረጉልን ደጋግ ሰዎቻችንም ልባዊ ምስጋናችንን ሳናደርሳቸው ይቺ ቀን አትለፍ በፍጹም ብለናል። ሰላማችሁን ያብዛላችሁ። ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸውን ይቅርታ ሳንጠይቃቸው በጎ ያደረጉልንን ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። እስኪ ለአዲሱ አመት ወዳጅ ዘመዶቻችንን በፍቅር በይቅርታ በመስጋና ሰርፕራይዝ እናርጋቸው። አዎ በርግጠኝነት እርሶ ቢያንስ አንድ ሰው ሰርፕራይዝ ማድረግ ይችላሉ። ይሁሉት እንዲያድርጉ።
ወዳጅ ዘመዱን ሲያስደስቱ ሰርፕራይዝ ሲያደርጉ በስልኮ አሊያም በካሜራው ቀረጽ ያደርጉና ቪዲዮን ለኛ ይላኩልን። እኛም በጅጉ አዝናይ ነው ያልነውን የሰርፕራይዝ ቪዲዮ መርጠን ለአዲሱ አመት ሞቅ አድርገን እንሸልማለን። ግን ደግሞ የሚልኩልን ቪዲዮ የምስልና የድምጽ ጥራቱ በጅጉ የተጠበቀ መሆኑ እርግጠኛ ይሁኑ። ሌላ አማራጭ ቅን ወዳጆን ሲያስፈነድቁ ሰርፕራይዝ ሲያደርጉ እኛ በጥራት እንድንቀርጽሉ የሚፈልጉ ከሆነ ይሄው አድራሻችን፣ ይደውሉልን። ባንድ ድንጋይ ሁለት ወፍ ማለት ይሄ ነው። በቅን ልቦና ወዳጅ ዘመዶን ሰርፕራይዝ ሲያደርጉ ቪዲዮ ቀርጸው ይላኩልን። እናም ስለ ቅንነቱ ይሸለሙ። መልካም በዓል፣ ሰላማችሁን ያብዛላችሁ።